Yeneta Bet. ዮዮ ዛሬ የሚጎበኘው ሀገር ቤልጅየም ይባላል። የቤልጅየም ዋና ከተማ ብራስልስ ነው። ዮዮ ዋና ከተማውን ብራስልስ በመጎብኘት ላይ ነው። እነዚህ የሚያማምሩ ህንጻዎች መሃል የሚገኘው ይህ ምንጣፍ የሚመስለው ነገር ምንድነው? አዎ ልጆች፣ በአመት አንድ ጊዜ በቤልጅየም ሀገር በብራስልስ ከተማ ላይ የአበባ ምንጣፍ ሰዎች ይሰራሉ። ከእውነተኛ አበባ የተሰራ ምንጣፍ ነው። አበቦቹን ሰዎች እያመጡ በቅርጽ ይደረድሯቸውና በስተመጨረሻ ላይ እንደዚህ የሚያምር ትልቅ ምንጣፍ ይሰራሉ። ሰዎችም ከተለያየ ቦታ እየመጡ ይህንን የአበባ ምንጣፍ ይጎበኙታል። ዮዮ በመቀጠል በሌላዋ የቤልጅየም ከተማ ላይ ሰዎች ቆመው የሙዚቃ ትርኢት ሲመለከቱ ማየት ጀመረ። ዮዮ የሚያማምሩ ጥንታዊ ህንጻዎችን በቤልጅየም አገር ውስጥ እየጎበኘ ነው። ሰዎች በመርከብ ሲሄዱ ቆሞ ተመለከተ። ዮዮ ትንሽ እንደሄደ አንድ ትልቅ ክብ ብረት ተመለከተ። መጫኛውን ሲነካው ክቡ ብረት ተሽከረከረ። ሰዎች በዚህ ተሽከርካሪ ብረት ላይ ቁጭ ብለው ከተማውን ከከፍታ ላይ ሆነው ይጎበኛሉ። ዮዮ በመቀጠል አንዲት ጥቁር ነገር ተመልክቶ ቀረብ ብሎ ቢመለከታት ሸረሪት ሆኖ አገኛት። ዮዮ ሸረሪቷ ስትንቀሳቀስ ቆሞ ተመለከተ። ዮዮ የተለያዩ የልጆች መጫወቻ ማሽኖችን እየጎበኘ ነው። ዮዮ መጫወት ፈልጓል መሰለኝ። ከተራራው ስር የተሰራውን ትልቁን ካቴድራል ዮዮ ጎበኘ። ከተራራው ላይ ወደ ታች የሚወርዱበት በገመዱ ላይ የተንጠለጠሉ 2 ሊፍቶችንም ዮዮ አየ። ዮዮ በመኪናው ላይ የተቀመጠውን አጽሙን አይቶ ቀረብ አለው። አልፈራውም። አጽሙ ለዮዮ በጣም በፍጥነት መኪና የምትነዳ ከሆነ፣ የትራፊክ መብራትና ሕግን የማታከብር ከሆነ፣ ዜብራን አይተህ ካልተሻገርክ እንደኔ ነው የምትሆነው አለው። ዮዮ እስቲ ጠጋ በል፣ እኔ ቀስ ብዬ ነው የምነዳው፣ የትራፊክ ሕግ አከብራለሁ ብሎ ከአጽሙ አጠገብ ሄዶ ቁጭ አለ። እኔ እንዳንተ አልሆንም፣ የትራፊክ ሕግ አከብራለሁ፣ የመኪና መንገድ ስሻገር ግራ ቀኝን ተመልክቼ በዜብራ ላይ አቋርጣለሁ አለ ዮዮ። ዮዮ ከመኪናው ወርዶ ሄደ። ዮዮ አሁን እንግሊዝ የሚባለውን ሀገር ሊጎበኝ ነው። የእንግሊዝ ዋና ከተማ ለንደን ነው። ይህ የሚያምር ህንጻ
እንግሊዝን የሚያስተዳድሩ የሀገር መሪዎች የሚሰበሰቡበት የሚወያዩበት ህንጻ ነው። ዌስት ሚኒስቴር በመባል ይታወቃል አለ ዮዮ። ዮዮ በህንጻው አጠገብ በመርከብ የሚሄዱ ሰዎችን ሲመለከት ቆይቶ ህንጻውን እየተዟዟረ መጎብኘቱን ቀጠለ። በጣም ትልቅ ነው። ዮዮ ባቡሩ ሲሄድ አይቶ ተከተለው። ይህ ባቡር ከእንግሊዝ አገር ተነስቶ በዋሻ ውስጥ ለውስጥ ሄዶ ፈረንሳይ የምትባል ሀገር ሲደርስ ከዋሻ ውስጥ ይወጣል። የሚገርማችሁ ታዲያ ልጆች አለ ዮዮ፣ ዋሻው የተሰራው ከባህር ስር ነው። ባህር አለ፣ ከባህሩ ስር ዋሻው አለ፣ በዋሻ ውስጥ ደግሞ ይህ ባቡር ይሄዳል። ዮዮ ተገረመ። ዮዮ ሌላ የሚያምር በክብ ቅርጽ የተሰራ ህንጻን መጎብኘት ጀመረ። እንዴት የሚያምር ህንጻ ነው! ህንጻው ደግሞ ክብ ነው። የህንጻውን ውበት እያደነቀ ጉብኝቱን ቀጠለ። ዮዮ ወደ ውሃው ሲጠጋ በውሃ ውስጥ አሳዎችን ተመለከተ። ቀጥሎ ደግሞ አውሮፕላን አየ። ይህ አውሮፕላን የሚሰራው በነዳጅ ሳይሆን በፀሐይ ብርሃን ነው። ዮዮ በፀሐይ ብርሃን የሚንቀሳቀሰውን አውሮፕላን ተመልክቶ ዞር ሲል እንደገና ሌላ መርከብ። ይሄ መርከብ በፀሐይ ብርሃን ከሚገኘው ኃይል ነው የሚሰራው። ዮዮ ከፀሐይ ብርሃን በሚገኝ ኃይል የሚንቀሳቀሱ መኪናዎች እንዳሉም ያውቃል። ዮዮ እነዚህ መኪናዎች፣ አውሮፕላኖችና መርከቦች ነዳጅ ወይም ቤንዚን አይፈልጉም፣ ለካ ከፀሐይ ብርሃን በሚገኝ ኃይል መንቀሳቀስ ይችላሉ ሲል ተገረመ። ዮዮ በሚቀጥለው ጊዜ ደግሞ ስለ ሌላ ሀገር ያስጎበኘናል። ደህና ሁኑ።